የኦሮሚያ ክልል ሰሜን ሸዋ ዞን ሂዳባ ቦቴና ደገም ወረዳ አርሶ አደሮች በአካባቢያቸው ከዚህ ቀደም በተለያዩ ምክንያቶች የተራቆቱና ገላጣ የሆኑ ተራሮችን መልሰው እንዲያገግሙ ለማስቻል የተፈጥሮ ሀብት ጥበቃና የተፋሰስ ስራ እያከናወኑ ነው። የተራሮቹን መራቆት ተከትሎ የሚመጣውን የአካባቢ ተጽዕኖና የምንጮች መድረቅ ብሎም የአፈር በዝናብ መከላትና ለበረሃማነት መዳረግ የሚያስከትል መሆኑን የተገነዘቡት እነዚህ አርሶ አደሮች ችግሩ ሳይባባስ መላ ለማለት በደቦ ስራውን እያከናወኑም ይገኛል። አካባቢ ቶረ ከናወንዶ ዶጉማ በኬኩን ኩማ ለማፊ ከ2003 ጀምሮ ይህንን ስራ እየሰራ እንገኛለን። ስራውን ከጀመርን በኋላም ጥቅሙን እያየን በመሆኑ በተከታታይ እየሰራ ነው። መሬታችንም መሻሻል እያሳየ ነው። ውጤቱን ስለተገነዘብንም በየአመቱ እያለማን እንገኛለን። ለማ ከሰቲ ሀረሙጠኖ መበልሱ ዱበርቶኒ ኬኛራ ሴቶች በአካባቢ ልማት ስራ ላይ በስፋት እየተሳተፍን ነው። ምክንያቱም ስራው አካባቢያችንን ተጠቃሚ የሚያደርግ ስለሆነ ወደፊትም በአካባቢያችን ባሉ የልማት ስራዎች ላይ ጠንካራ ሴቶችን እያካተትን እንሰራለን። በዞኑ ሁለት ወረዳዎች የተጀመረውን የተፈጥሮ ሀብት ጥበቃና የተፋሰስ ስራ በቀበሌያቸው አጠናክረው እንደሚቀጥሉትም ነው አርሶ አደሮቹ የሚገልጹት። ሰዎቻችን ማለት ነው ህዝባችን ጠንክሮ በአንድነት መስራት ለወደፊቱም ጠንክሮ ያለ ነው። ስለዚህ ለወደፊቱም በአንድነት ሴት ወንድ ሳይሆን ተማሪ ሳይባል ሁሉም አንድ ላይ ጠንክረን እንሰራለን የሚል ቃል አለን ማለት ነው። የዞኑ እርሻና ተፈጥሮ ሀብት ጽህፈት ቤት ኃላፊ አቶ መሳይ ወርቁ የአርሶ አደሩን ምርትና ምርታማነት የሚያሳድግ ተግባር በመሆኑ ዞኑ ባለፉት ዓመታት በትኩረት እንደሰራ ገልጸው ዘንድሮም ይህንኑን የማስቀጠል ስራ እየተሰራ ነው ብለዋል። ህብረተሰባችንም ምርትና ምርታማነቱን ለማሳደግ ትኩረት ሰጥቶበት ሊሰራበት ይገባል ብለን ነው በዘንድሮ ዓመት እንደ መፈክርም ይዘን የተነሳ ነው ማለት ነው። ይታወቃል ከ2002 ጀምሮ በሞቀ ሁኔታ የኛ ዞን ይታወቃል ማለት ነው በዚህ ስራ። ዘንድሮም ህብረተሰቡ ዛሬ በክልል ደረጃ የመክፈቻ ስነ ስርዓቱን ያደረግ ነው። ከነገ ጀምሮ 13ቱም ወረዳ ወደ ስራ እንዲገቡ የሚደረግ ይሆናል ማለት ነው። የኦሮሚያ ክልል እርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ እንዳልካቸው ተፈሪ በበኩላቸው በዘንድሮ ዓመት በክልሉ የተለያዩ አካባቢዎች 2.1 ሚሊዮን ሄክታር መሬት ላይ መሰል ስራ ለመስራት መታቀዱን ተናግረዋል። እንግዲህ እንደ ክልል የምንጠብቀው ወደ 6448 ትናንሽ ተፋሰሶች በህብረተሰብ የሚለሙ ማለት ነው። ስፋታቸው ከ250 እስከ 500 ሄክታር የሚሆን ናቸው። እንደ አጠቃላይ እንደ ክልል ወደ 2.1 ሚሊዮን ሄክታር በላይ በስነ አካላዊና ስነ ህይወታዊ ስራዎች የሚሰሩበት ተፋሰሶች ናቸው እነኚህ። ስለዚህ ይህንን ሁሉ ለመስራት እንግዲህ ነጻ የህብረተሰቡ ጉልበት ተጠቀመ ነው የምንሰራ። ስለዚህ ይሄ ደግሞ በቁጥር ወደ 6.8 ሚሊዮን የሚሆን ህብረተሰብ አካላት ይሳተፋሉ። በዘንድሮ ዓመት በኦሮሚያ ክልል ሰሜን ሸዋ ዞን ካሉት 13 ወረዳዎች ውስጥ በሚገኙ 265 ተፋሰሶች ላይ የተፈጥሮ ሀብት ጥበቃ ስራ ይሰራልም ተብሎ ይጠበቃል። ለኢቲቪ ዜና ዮሐንስ ፍሳ ፍቼ።